የሳሮንም የሳሮን ቂጥቁር ነው ምናምን የምትሉ ማለት ነው። ቀይ ሴቶች በተለይ ቀይ ሴት አሁንም ሷ ጥቁር ነው፣ ቀይ ሴትም ሷ ጥቁር ነው። ወንዶች ካገባችሁ ጸይም ሴት ወይንም ጥቁር ሴት መሆን አለበት። ጥቁር ሴት ላይ ቀይም ሳይገኙ አንድ አይነት ቀለም ነው ያላት። ቀይ ሴት ግን ግማሽ ቅጧ ዝንጉርጉርማ፣ ግማሽ ቅጧ ደግሞ እንዲህ መለስ ሲያደረገው እምሷ ጥቁር ነው። ስለዚህ ምን ትሰራላችኋለች? ቀይ ሴት እንዲታገቡ አልመክራችሁም ወንዶች። ይህ ሀበሻ ወንድ ደግሞ አፈር እየቃመ ያደገ ቆለጥ ይዞ አፈር እየቃመ ነው ያደገ የሀበሻ ቆለጥ። ስለዚህ ጥቃርሻ የሚመስል ቆለጥ ይዞ ስለ ሰዋር ወንቂጥ መጥቆር ሲዋራ እኮ በጣም ያማል፣ ቅቤው ያማል፣ ያማል። ወንድ ከሆናችሁ እስኪ እምሴ ቀይ ነው የምትይ ቀይ ሴት ፎቶ አንስተሽ ላኪልኝ፣ ቆለጤ ቀይ ነው የምትል ወንድ ደግሞ ፎቶ አንስተሽ ላኩልን። ሜዋ ዝም ብላችሁ አትቀደዱ። ሰዋሮን ሞታ ትበልጣችኋለች። ቀዳዳ ሁላ ቶሩ ይናፋል ቶ ጋይሶች እንዴት ናችሁ? አማን ነው አይደለ? እንዴት ነው ሽክብ ያለው አይደለ? ፍቅረኛ እየመጣች ነው። ይሄ የእሷ ሱቅ ነው ማለት ከፍጭ ገብጭባት ነው ላይክ እሷ እየመጣች ነው። ልክ በሩ ሲከፈት እዛ ጋር ደበቅና ፕሮሚስ ያደርግላት ነው፣ ሰርፕራይዝ ነው ማደርጋት ማለት ነው። ጓደኞች ማሉ ጥቅጥቅ ላይ የሚገርም ነገር ታያላችሁ። መጣች መጣች መጣች። በኢየሱስ ስም እስካሁን የጠበቃችሁ ነው? ምነው በማርያም ኧረ ማንም የለም ፍቱ ሎሪ መጓጓት ምን አስጠበቀ? አሁን ጨለ ረመዳ አያራ አይነፋም እንዲ ያስብሻል መባር ቆንጆ የማርክ ዳኔ ከፈርሻል ሰማለወርቅ የፍቅር ክኔ ያስብሻል የኔ መልካም ያበል ሙዳዬ ሰማለሆይ ውል እንዳንቺ ጸባይ ስናይ ይህን ለኤግዚቢት ማች መንገደኛ ትመስላለህ። ኧረ ይሄ የቤት ልጅ ነው። አዳር ነው አጭር ነው። ኦይ አልተነካካህም? አልተነካካው። አይ የቤት ልጅ አንዴ ማርጎ የለ በለሁን ውረድና አለል በልልኝ። እንዴ በደረቅ ለሊት ምን አየሁ ብዬ ነው ልልም ብለው እንጂ ውረድልኝ ነው እኮ ምልክ። ምን እስክስታ ልበልክ? እሱ ያደኩበት አይደል? ምን ችግር አለ? ለምን ትደምፈልክ? ምን ጃር ነው? ተጉለት ነው። ምን ጃር? ይሄ ሀዋ አንድ አለብሽ አለ። በል በእናትህ በሩን ዝጋውና ቀጥል። በቃ ታንጎራጉራል። ሰማ ብለሽ ድንጋይ ሶረውር ብቅት ያለኝ እሱማ ሰምቻለሁ። ያው ድምጥ ደስ ስለሚለኝ ልስመው ብዬ ነው። ተይ ዘምዬ ተይ ተይ፣ ተድምጤ ይልቅ ተይ፣ ለእኔ ቅድማሽ ጫካላት የተይ። ታንተ ምን አለኝ ታዲያ? እኔ ድምጥ ደስ ስለሚለኝ ልስመው ብዬ እንጂ ሁሌ ስነግርሽ ችላ እያልሽኝ፣ እኔማ እንደምወድሽ ሁሌ እኮ ነው የምነግርሽ። እሱማ አንተ ብቻ አይደለም የምትወደኝ፣ አንቺም ትወጅኛለሽ ማለት ነው። አረ ወዴት ወዴት ነው? እኔ አይደለሁም። ምን ትቀላብዳለህ? ታታ ከዚህ ከኔና አንቺ ውጪ ሌላ ሰው አለ? አዎ አለ እኮ። ማ? የጋሽ በላቸው ልጅ አቡዬ ጣዲቁ መካሻ። አዎ መካሻ። እሱ ነው የሚወድሽ? አዎ። አንቺስ? ብዙም ባይሆን ያው ቀልቤ ከ አባ ሰላም ነው። እሺ ሰላም ነው። አዲስ ዳይሎግ ትናለሽ ሁሉ አለ ትልቁ ነው። አዎ እሺ። ሻማ ሻማ ታኮ ነው በፍሬ ታኮ ጁስ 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 ትልቁ ነው ትንሽ
እና ካልሲ ካልሲ አዎ ሎም ብለሽ ካልሲ እሱ እስቲ እዩ ማለት ደምሪ ናንች መታልሰን ማስከስ አክራ ባክራ ኩርማንኩር ይደሉም ለዳግማይት አባይ እንዲ ወንድንስ እዛል ካለይት ብታት ነው ላልሂድና ሰብስበው ተሸንፎ እንደሆነ እስኪውዝሚ ቲቲክ ሆነ ማንንም ምን ይባክሽ ቅጠሪኝና ላሳይሽ ምን ነው ማን አሽናፊ ማን ተሽናፊ እንደሆነ አሳይሻለሁ አንተ እኔ ፎከራው ምን ያረጋል በተግባር ብንተያይ ይሻል መጀመሪያው ተጠጣል ከራይለ ከሰይ ተላጠ ገላይ ዘደሙት ወክራል እንዴ አንቺ እንዴ ታላቀይ እንዴ ስና ስራት ቦዲ ያስኩትን ስኮ እናንተ መሰለኝ ወንድ ልጅ ደግሞ እንደዚህ አይደለም ኦኬ እኮ ለዛ እኮ ነው ቅጠሪኝና ላሳይሽና አተባቤቱ ምጮውሻ ብቻ ነው እንዴ ምን ነው ሜዳ ላይ ነጥብ እንዳትል አላልኩም ነበር ጭራሽ ተሸነፈለ አልቻልኩት ቴክኒክ ተጠቀማል አልኩም ነበር አንተ ግን ሙሉ በ1980 ዓመተ ምህረት አንዲት ቂጦ ያየለች ልጅ ተወለደች ወላጆቿም ገና ቂጧን እንዳዩት ነበር የወደፊት መተዳደሪያው እንደሚሆን የተናገሩት ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን ይያሹ በኤሌክትሪክ ገመድ ይገርፏት ነበር ከ31 ዓመት በኋላ ግን ታሪክ ተቀየረ ለ31 ዓመት ቫዝሊን እየታሸ ሲገረፍ የነበረው ቂጦ አፈንግጦ ወጣ አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ በዚህም አላበቃ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ ሁላችሁም ታቋታላችሁ የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደግ ሽሮ የሚባል ነገር እርግፍ አርጋትታለች እናንተ እኮ አታፍሩም ደሞ ሳሮን አየልኝ እስተላላችሁ እኔ አላልኩ አልማዚ አቪት የሚ ለጋጥም ነው ተአበይኝ ይሽ አንቺ ነበር ወስዶ ማረ ወሩዲ ምሉ መዲው ጠፋ ምን ይደረ